ንጉሳዊ የሆነውን የደም ዘሩን የሙዚቃ ፍቅር አሸንፎት በ1965 ሙያውን ተቀላቀለ። እስከ 1981 ዓመተ ምህረት እንደ ኢትዮጵያና አቆጣጥር በርካታ የድርሰት ፈጠራዎችን ለራሱና ለተለያዩ ታዋቂ ባለሙያዎች አበርክቷል። ያበባን አንቺ እንደ ኮበለልሽ በለክሶ ታውሯል አዛውንቷ አባትሽ ይባለሙያ በሰሜን አሜሪካ የላስ ቬጋስ ግዛት ኑሮን ካደረገ ከረምረም ያለ ቢሆንም በቅርቡ ከጥበብ ቃና ጋር ለመጀመሪያ ጊዜ አዝናኝ የቃለ ምልልስ ቆይታ አድርጓል። የዚህ ድምጻዊና ደራሲ የፈጠራ ውጤቶች ከሆኑት መካከል የዚህን ድምጻዊና ደራሲ አስገራሚ የህይወት ውጣ ውረዶች እንዲሁም የሙዚቃ ፈጠራ ስራዎቹንና ሌሎች ተያያዥ ጉዳዮችን በተመለከተ በቅርቡ በጥበብ ቃና የመዝናኛ ዝግጅታችን ይጠብቁ። የብሩተ ስፋሽ ሰባ እሱ ታሪክ ትክክል ነው። ልክ ነው። እሱ ነው የሚቀጥለው። ምን ይሆናል መሰለ መዋለ ህፃናት ቀጨኔ እያለሁ ስማር ራስ አበበ ግቢ ወይዘሮ ደስታ ገብሩ ትባል ኪንደር ጋርደን ውስጥ ከዛ በኋላ ተፈሪ መኮንን አንደኛ ሁለተኛ ትምህርት ቤት አልገባሁም። በከፍተኛ ፈተና ሲፈተን ኦልሞስት በስድስት ዓመት ይሆን አይ ቲንክ ሶ ስድስት ወይም አምስት ዓመት ሶስተኛ ክፍል ገባሁ። አስታውሳለሁ ስሬዲ ነው ከሶስተኛ ክፍል ጀመርኩ። ከዛ በኋላ ያው እመላለስም እሄድ የነበረው በአውቶቡስ አይደለም በቤት መኪና ነው። በቤት መኪና ደጃዝማች ደስታ ሸዋርካብ ላንድሮቨር አላቸው። ትምህርት ቤት ስንሄድ በላንድሮቨር ነው የሚመላለሰው። እሳቸው ደግሞ ወይም ደግሞ እሳቸው ላንድሮቨሩን ከፈለጉት ደግሞ የአክስቴ ልጅ ባል ጀነራል ድረስ ሄዱ ባለ ጃጓር ወይም መርሴዲስ ይላከል። እንደዛ ሆኜ ነው ያለው። አምናና ካቻምና ወዲቼሽ ነበረ ሆኖም ስትተኝ ይሄ ሁሉ ቀረ ቢሰማሽ እኔማ ከልባት ከጭንቀት አልዳንኩኝ እንዲያው ሳላገኝሽ ባከምኩኝ ቢሰማሽ እኔማ ከልባት ከጭንቀት አልዳንኩኝ እንዲያው ሳላገኝሽ ባከምኩኝ ያቀባብራሎይ በናፍቆት ወዳጅን ቢሰጥበትና ናፍቆቴ ተነይና ተነይና አጫውችኝ ነንተኔሁና ቴልቤን አታርጊው ጫነጫን በፍቅር ሽጽና ምስኪን አፍቸር ዋው ወይ ትሴ ሬዳል ልቤ እንዳመረረ ሬዳል ልቤ እሺ እሱም የኔ ነው ለማጠቆም ያህል ነው ግን ልንገርህ
መጀመሪያ አይወራ የሚባለው ዘፈን ነው የሰራው። አይወራ ተሰነገናው የሚያሰኘው አይቁነው የሚያሰኘው ጋቶ ከብለየት እኔ ለጨመሩት ሳቸው ናቸው ይገርማ የበርጓ አዎ ሰንደዳ ፍንጫ ልሳነ መልካም ከንፈሯ ሙዳይ ጸጉሯ ትገዳይ ቁመናዋን ሽልቷል ላየው ላያገኘው ሄሎ መላዋ ክታሜ ያሳቸው ናቸው ታላቅ ሰው ማናስበውን ነገር በሙሉ ረድተን ጨመሩ ያገፈናል ወደ ዋናው መጣ ነው ከዛ በኋላ 13 ወር ጸጋ አብድራማን ከሚባል ልጅ ጋር አንተ ቀን የሄቴ ጉዳይ ባረከ ለምን የሄቴን ጉዳይ አልጽፈው ብዬ ሰኔ ወር ነው አስታውሳለሁ መስከረም ሊደርስ እቲ አበባ አንቺ እንደቆበልልሽ በለክሶ ታውሯል አዛውንቷ እንዳባቴን እኔም ያዘንኩኝ ሁሌ የናፈክኝ ካንጀት ያለቀስኩ የእናትሽ ሲቅር ይሁን በደፈና ሁልጊዜ ማልቀስ ነው ጥጧት ለወግደ ማዕረግ እንግዲህ ይሄ ነው ዘፈኑ ይሄ ነው አሁን መጀመሪያ ሳመጣው ከታሪኩ እንዳይበላሽ ብዬ መሬት አራሹ ለላባብሳሹ አገሩ ለባላገሩ ድላንተ ሆኗል ለወዛደሩ ብዬ ነው ያመጣው ኖ ካሽመራ ያረኝ ሲያደርገው እንደ ሷት ብለዋለች መሬት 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 አራሹ ለላባብሳሹ አገሩ ለባላገሩ ድላንተ ሆኗል ለወዛደሩ ብለዋለች አይች አለና እናጨረሰብ ከዛ መኮንን በቀለ የሚባል ድምጽ አለ አሰፋ በቀለ ወንድማማች የፍቅርታ ልጅ መልካሙ ያን ጊዜ አልነበረም ትንሽ ተገጫጭቶ ወደ ውጪ ወጥቷል ይመስለኛል ከመስራ ቤት ተታልቶ ማን ያላቅ ያን ጊዜ አዲስ ነው አዎ ዛ ዘመር ነው ከዛ በኋላ ዘመሩት ውስጥ አለ አንተ አዎ ታምራትና አንድ ከድስት ጋር የተያያዘ ገጠመኛል ያረባክ ከሱስ ከሱ ስራ ጋር ተያይዞ ደግሞ ሌላ ትልቅ ስራ አለው ምን ነገር አለ እኔ እንጃ ብቻ እኔ ጫፍጫፉን ነው ግን ያው አንተ ብታስተውሰው እሱ ምንድነው መሰለህ በኮሜዲ ያን ጊዜ የታወቁ አለባቸውና ለመነ ናቸው እና አምቦ ስራ ታዘን ጋሽ ጥላውን አለ እኔ ያለው ሽዋን ቆጫ አለ ዘፋኝ መልካሙ ተበጀ ታማኝ በየነ ዋናው አርቲስት የብሔራዊ ቲያትር ለቡድን ሆነን ወደ አምቦ ነዳለ ።